ሰላም ጤና ይስጥልን እንደምን አደራችሁ እንደምን ዋላችሁ እንደምን አመሻችሁ በእያላችሁበት ሀገር አመሻሽና አነጋግ ሰላምታችን በእያላችሁበት ይድረሳችሁ በበጎ ስራችን ከጎናችሁ ይሆናችሁ የበጎ ስራ አርበኞች ኢትዮጵያን ኤርትራውያን ሰላምታችን ይድረሳችሁ ይህ የምትመለከቱት ምገባ የሴተ ጻድቅ ነፍስ ይማር ሲሉ ቤተሰቦቻቸው የመገቡልን ምገባ ነው እግዚአብሔር ይስጥልን የሴተ ጻድቅ ነፍስ ይማርልን ሌሎቻችሁም ይህን ማድረግ ለምትፈልጉ ከኛ ጋር ማሳለፍ ለምትፈልጉ 0911112752 0911 49 46 59 46 የእጆቻችን ስልኮች ናቸው። በእነዚህ በመደወል በ0911112752 ቴሌግራም እና ዋትሳፕ እና ቫይበር ላይ መጻፍም ይቻላል። ብጽፉልን እኛም ሰው እናገኘዋለን። በ0949465946 ቴሌግራም ላይ ብጽፉ ቀጥታ ብደውሉልን ታገኙናላችሁ። ጎጃም በረንዳ ወለጋ ሆቴል ፊት ለፊት አድራሻችን ነው። ለምታደርጉልን ሁሉ እናመሰግናለን። እግዚአብሔር ይስጥልን። የሴተ ጻድቅን ነፍስ ይማርልን። የሴተ ጻድቅ ነፍስ ይማር ሲሉ ቤተሰቦቻቸው የመገቡልን ምገባ ነው። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። የሴተ ጻድቅ ነፍስ ይማርልን። ሌሎቻችሁም ይህን ማድረግ የምትፈልጉ 0911112752 እንዲሁም 0949465946 ላይ ብደውሉ
ቀጥታ ጎጃም በረንዳው ለሆቴል ለፊትም ብትመጡ ታገኙናላችሁ። እግዚአብሔር ይስጥልን። የምትመለከቱት ምገባ የሴተ ጻድቅ ነፍስ ይማር ሲሉ ቤተሰቦቻቸው የመገቡልን ምገባ ነው። እግዚአብሔር ይስጥልን። የሞቱትን ነፍስ ይማርልን። በህይወት ያሉትን ቤተሰቦቻቸው ይጠብቅልን። ሌሎቻችሁ ምን ማድረግ ለምትፈልጉ ከኛ ጋር ማሳለፍ፣ እኛ መደገፍ፣ ነዳያንን ማብላት፣ ማጠጣት፣ የታረዙትን ማልበስ ለምትፈልጉ በ0911112752 ላይ ዋትሳፕ እና ቫይበር ላይ ብጽፉልን፣ ቀጥታ ብደውሉልን፣ እንዲሁም በ0949465946 ቴሌግራም ላይ ብጽፉልን፣ ቀጥታ ብደውሉልን ታገኙናላችሁ። አድራሻችን ጎጃም በረንዳ ወለጋ ሆቴል ፊት ለፊት ነው። ስለምታደርጉልን ሁሉ እናመሰግናለን። ሰላም ሁኑ። Thank you.